የተጠሙትን እናጠጣለን፣ የታረዙትን እናልብስ፣ የተቸገሩትን እንጎብኝ። ይሄ ከሆነ እመኑ ያው እግዚአብሔር ምስክር ነው። ዘመኑ የደስታ የተስፋ የሰላም የብልጽግና ይሆናል ይሆናል። አለበለዚያ ምኞት ብቻ ምኞት ብቻ። እግዚአብሔርን ያነጋገረው ሙሴ መጽሐፍ ምን ይላል? እዛው ዘውን ቆ በእራፍ 12 ቁጥር 3 ላይ ሙሴ በምድር ላይ ከሚኖሩት ሰዎች ሁሉ ይልቅ እጅግ ትሁት ነበር ይላል። እጅግ ምን ነበር? ስለዚህ በትዕቢት የተመላለስንበት ያለፈው ዘመን ይቃ፣ ይሄኛውን ዘመን በምን እንመላለስ? በትዕቢት ነው። በትዕቢት ራሳችን ዝቅ ማለት ነው። እንዲህ ከሆነ አመታት በቸርነት ያቀናጀው እግዚአብሔር በእኛ ይመስል የዘለኝነትን እርሾ ከቤተ ክህነቱ ከቤተ መንግስቱ ከስሩ መንግሎ መድኃኒት ይጣል። አረ በወፍራሙ ይባል። አሜን። ቀላል ነው ይባል። እኛ ሰለች ሰው መስቀል ጨብጦ ዘረኛ ይሆናል። ቀኙ ህዝብን፣ ግራው አህዛብን ይወክላል። በመካከል ሆኖ የጸውን ግድግዳ ፈረሰ። በመስቀል ተሰቅሎ ህዝብና አህዛብን አንዳደረገ። የባለቤቱ የአጋር ልጅ የጨዋይቱ የሳራ ልጅ የለም። አሁን በክርስቶስ ሁላችን አንድ ነን። ይሄ ነው የተሰበከልን ቃል። ምን እንደሚሻል ግን አናውቅም። መስቀል ጨብጠን አንዳንዶቻችን ዘረኞች የወን ዜች የአገሬ ልጅ ሆነ እንላለን። ኧረ ሁሉ የሀገራችን ልጅ ኢትዮጵያዊነት ይለምለም እያሉ እኮ አለማውያኑ እየሰበኩ ከኛ ተሻል። አይገርም? ልክ ነህ ወይስ እየዘባረሩ ከፋችሁ? እንዴት ይከፋችሁ? ከከፋችሁ እንግዲህ ያው እንዳይከፋችሁ ጸልያለሁ። እግዚአብሔር ከቤተ ክህነት ከቤተ መንግስቱ ከሰው ልቅል ልቅል አሉ። ስለዚህ በዳንኪራ በዘፈን በስካር ያሳለፍንበት ዘመን አሁን በመስዋዕት ነው። ልክ ነህ? በምን ይሁን? ህፃናት ይላሉ ሰካራ አረዛ አታውቁት። ምን አይሰራም? ቤት አይሰራም። ቢሰራም ቶሎ አይገባም። ቢገባም ቶሎ አይተኛም። ቢተኛም ቶሎ አይነቃም። ቢነቃም ስራ አይገባም። ቢገባም ስራ አይሰራም። ቢሰራም ፍሬ አፈራ ወዘተ ፋለ። ምንድን ነው የሚጠቅመው? ጠጥቶ እየሰከሩ በዓል ማለት ከዘመን ዘመን በቸርነቱ ያሳለፈን እግዚአብሔር ሳንሰግድ ደስ እያለን በሰላም አንሶ እግዚአብሔር ደስታስ ማባከን ነው። መጽሐፉ የሚለው ማባከን ነው። ባንጠጣው ጭራሽ ነው። ባንጠጣው ምን ይጠቅማል? ኤፌሶን 5:18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ምን ማባከን? ገንዘብ ማባከን። ገንዘብ ማባከ፣ ጤንነት ማባከ፣ ስብዕና ማባከ። የስንቱ ቤት ትዳር ፈርሷል መሰላችሁ? በሰከራ እየተሞላፈጠ ከሰላሳ እስከ አምስት ድረስ ደሞዙ ከበር መልስ ሂሳብ መዘጋው ኔ እያለ የልጆቹን ጉሮሮ በመዝጋት የስንቱ ትዳር ፈርሷል። በስጋ በዘፈን መዳራት ጣዖት ለማድረግ ያሳለፋችሁበት ያለበት ዘመን ይሰማሉ። እንደተናገረን እንድንኖርበት ቃሉ እንደሰማችሁት እንድትሰሩ እኔም እናንተም ሰው መናገር ይዳፍል። ዘመኑ የሰላም ያድርግ። ከምንም በላይ የሰላም ያድርግ። የኑሮ ውድነቱ ንሳት መዳገር በቸርነቱ ያመድ። እግዚአብሔር አምላካችን የቸርነቱን ስራ ሰፍሮ አዲሱ ዘመን ከበቃ አደራችሁ የዛሬውን ቀን እንዳትረሱ። አደራችሁ የተማራችሁ እናንተ ብቻ ሳትሆኑ ሌላውም ሰው እንዲሰራው ማስተማሩ መልዕክት ማስተላለፍ እንዳትረሱ። ከወደቅንበት የበደል አልጋ የኃጢአት አልጋ ላይ እግዚአብሔር በቸርነት ያንስ። ሁላችን በደጀ ሰላሙ ላይ ስጋ ወደ መልክ አምኖ ከመካን ቀርቦ ከመራቅ እንዲህ በመቅደሱ ተሰብስቦ ከመበት መዳረ ሰው እግዚአብሔር አምላካችን በደጀ ሰላሙ ላይ ስጋ ወደ መልክ ከግራ ቁመት ከነፍስ ስደት ሰውሮ እናንተ አባቴ ቡርካን የሚለው የህይወት ቃል ያሰማን።
ከበጎቹ ቁጥር ይጠራል። አሜን። ወሰላም ይሁን።